Okay, ladies and gentlemen, if I start asking from this front row, I'm sure you all have something to say about Dr. Artist Tilahun Gessesse. But I am sure about something. Art can speak louder than any one of us in here. This being said, there are two artists here. By the way, they're very young, as you can see. They're ready to show you live painting within 5 minutes, I guess, 5 up to 7. So, please, let's take a look at them. ስዕሉ ተገልብጧል እስከገባን ድረስ ሞራላቸውን ጠብ እያደረግን ሊከፍ ይመስላል ቤት በስዕል ነው የተመረቁት አሁን ያሳዩ ነው ስዕሉን ዘግተው ነው የሰሩት ሲገለበት ክቡር ዶክተር አርቲስት ጥላሁን ገሰሰ በመድረክ ላይ ሲያቀረቅን የተነሳውን ፎቶግራፍ ምስል ነው የያዘው የሙዚቃው ንጉስ ይላል ጋሽጥላውን ዶክተር ጋሽጥላውን ያው ለሀገራችን ብቻ ሳይሆን ለዓለም አቀፍ ተዋቅናቸው እኛ አሳቸው በመስራታችን በጣም ደስ ይላል። ስለዚህ ሁሉ ስለታችን በጣም አመሰግናለሁ። ይህን እዚህ ፕሮግራም ላይ መስራት ፍራሱ ትልቅ ነው። ምክንያቱም ጋሽጥላውን በህይወት እያለ መድረክ ላይ አይቼዋለሁ። ስለዚህ ለሱ መታሰቢያ ዝግጅት ነው በጣም ደስ ብሎኛል። አመሰግናለሁ። ለጥሩ ሳሪያ እናመሰግናለን። ባትሮ ዳክስ ጋር ተራክስ ጠይቃለን።